ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናል ላይ በሰላም መጣችሁ። ዛሬ ይዤ የመጣሁት አዲስ ነገር ስለ ካሮት ክሬም አዘገጃጀትና ጥቅሞቹን ነው የምነግራችሁ። በዛሬው ቪዲዮ እንግዲህ ስለ ካሮት ምንነት ማወራችሁ ይሆናል። እንዲሁም ደግሞ የዚህን የካሮት ክሬም ለማዘጋጀት መጀመሪያ የካሮት ዘይት ማዘጋጀት አለብን ማለት ነው። የካሮት ዘይትን በቀላሉ ማዘጋጀት እንችላለን። እሱን እንዴት እንደሚዘጋጅ እነግራችኋለሁ። ከዚያ ቀጥሎ ደግሞ የካሮት ክሬምን ከካሮት ዘይት እንዴት ማምረት እንችላለን በቀላሉ ማለት ነው። የዛሬው ቪዲዮ ዋና የተዘጋጀበት ስለዚህ ዙሪያ ስለሆነ እሱን እናያለን። እንዲሁም ደግሞ የነዚህ የካሮት ዘይትና የካሮት ክሬም ጥቅሞች ምን ናቸው የሚለውን እነግራችኋለሁ። እንዲሁም ደግሞ እነዚህን ክሬሞቹን ወይም ደግሞ ዘይቱን የካሮቱን ስናዘጋጅ ሊሆን ይችላል ስንጠቀም ማድረግ ያለብን ጥንቃቄዎች አሉ። ቅድመ ጥንቃቄዎች ማለት ነው። እነሱ ምንድናቸው የሚለው እናያለን። እንዲሁም ደግሞ አቀማመጡን ስናስቀምጥ ሼልፍ ላይፉ እንዳይበላሽ ምን አይነት ጥንቃቄዎች ማድረግ አለብን፣ ለምን ያህል ጊዜ ይህን ነገር አስቀምጠን መጠቀም እንችላለን የሚለውን ነገር እናያለን ማለት ነው። ስለዚህ ቪዲዮውን እስከ መጨረሻው ለማየት ሞክሩ። ቪዲዮ ለብዙ ሰዎች እንዲደርስ ሼር፣ ላይክ ማድረጋችሁ እንዳትረሱ። ለቻናሌ አዲስ የሆናችሁም ካላችሁ ደግሞ ሰብስክራይብ በማድረግ እኔ የምለቀውን የተለያዩ የጤና መረጃዎች መከታተል ትችላላችሁ። አሁን ቀጥታ ወደ ጉዳያችን እንገባለን። በመጀመሪያ ደረጃ እንግዲህ ስለ ካሮት ምንነት ነው። ካሮት እንደምታውቁት በውስጡ በርካታ ቪታሚንና ሚነራሎች፣ በሽታ ተከላካይ ንጥረ ነገሮች አሉት። በዋናነት ቪታሚን ኤ፣ ቪታሚን ሲ፣ ቪታሚን ቢ6፣ ቤታ ካሮቲን የምንላቸው ዋናዎቹ ንጥረ ነገሮች ቪታሚኖች አሉት ማለት ነው። ካሮት እንግዲህ በጣም ተወዳጅና ውድ የሆኑ የውበት መጠበቂያ ምርቶች የሚሰሩበት ነው ግብአት ነው ማለት ነው። በብዛት በአሁኑ ሰዓት ማለት ነው በተለይ በጣም ፕሮሞት ይደረጋል። የተለያዩ ብራንዶችም ይጠቀሙታል ማለት ነው። በካሮት ውስጥ ያሉትን ቪታሚንና ሚነራሎች በተለይ በርካታ ሎሽኖች፣ ክሬሞች፣ ሻምፖ፣ ኮንዲሽነር ሊሆን ይችላል። እንዲሁም ደግሞ የካሮት ዘይት ሊሆን ይችላል። በብዛት ካምፓኒዎች ከዚህ ይጠቀማሉ ማለት ነው። በጣም ፌመስ የሆነ ተወዳጅ የሆነ የምግብ አይነት ነው። በተለይ ደግሞ ለማንኛውም አይነት ቆዳ ተስማሚ በመሆኑ የቆዳ አምራቾች የቆዳ ምርት አምራቾች በጣም በከፍተኛ ሁኔታ ይጠቀሙታል። ለማንኛውም አይነት የቆዳ አይነት ያገለግላል ማለት ነው በብዛት ማለት ነው። እንግዲህ እንደምታውቁት በተለይ በአሁኑ ሰዓት እነዚህ በርካታ የሚመረቱት በፋብሪካ የሚመረቱት የውበት መጠበቂያ ምርቶች በኤፍዲኤ ወይም ደግሞ የዓለም መድኃኒትና ቁጥጥር ባለስልጣን ሬጉሌትድ አይደረጉም ወይም ደግሞ ቁጥጥር አይደረግባቸውም እና የተለያዩ የግል ካምፓኒዎች እንደፈለጉ አድርገው ነው የሚያመርቱት። የተለያዩ ኬሚካሎችን ይጨምራሉ። ለምሳሌ ለማቆያ፣ ለማቅለሚያ፣ ለሽታ ብለው የተለያዩ ኬሚካሎችን ሊጠቀሙ ይችላሉ ማለት ነው። ስለዚህ ያ ደግሞ ለቆዳችን ብቻ ሳይሆን ለጤናችንም አደገኛ ነው። በተለይ ቆዳችን ላይ የምናደርጋቸው የኮስሞቲክስ ምርቶች በአጠቃላይ ወደ ሰውነታችን ወደ ኩላሊታችን ወደ ጉበታችን ይገባሉ፣ ይመጠጣሉ ማለት ነው። ስለዚህ ያንን ለማስወገድ በቤታችን በቀላሉ በርካሽ በሆነ ምንም አይነት የጎንዮሽ ሳይኖረው ማለት ነው በቀላሉ በቤታችን ብዙም ወጪ ሳናወጣ የካሮት ዘይት፣ የካሮት ክሬም፣ የካሮት ሎሽን ማዘጋጀት እንችላለን ማለት ነው። በጣም በቀላሉ ማለት ነው። እንዲሁም ደግሞ ሻምፖና ኮንዲሽነሮች ላይ ደግሞ ዘይቱን በመጨመር በቀላሉ ጥቅሙን ማግኘት እንችላለን ማለት ነው። ስለዚህ በቀጥታ ወደ መጀመሪያው ውህድ ነው የምንገባው። እንግዲህ እንደነገርኳችሁ የካሮት ክሬምን ለማዘጋጀት መጀመሪያ የካሮት ዘይት ማዘጋጀት አለብን። የካሮት ዘይት እንዴት ነው የምናዘጋጀው? የሚያስፈልገው ነገር ምንድን ነው? ከ2 እስከ 3 የሚሆን የካሮት እናዘጋጃለን። የካሮት ፍሬዎች እናዘጋጃለን። ፍሬሽ የሆነ በተለይ ቂጡ ላይ ወይም ደግሞ ስሩ ላይ አረንጓዴ አይነት ከለር ያለው ያልደረቀ ሙሉ በሙሉ ማለት ነው ቂጡ ላይ። አለበለዚያ በጣም ከደረቀ በጣም የቆየ አይነት ካሮት ከሆነ ደግሞ ቤታ ካሮቲን የምንለው ካሮቱ ላይ ያለው ቤታ ካሮቲን መጠኑ ይቀንሳል። ያ ደግሞ ጥቅሙን እናጣለን ማለት ነው። ስለዚህ ይህን እናዘጋጃለን። ቀጥለን ምንድነው ማጠብ አለብን ማለት ነው። በተለይ የምናጥበው ካሮት እንደምታውቁት ከመሬት ውስጥ ተቆፍሮ ነው የሚወጣውና በርካታ ጀርሞች ሊኖሩ ይችላሉ። እንዲሁም ደግሞ የተለያዩ ተባይ ማጥፊያ ማዳበሪያ ሊረጭበትም ይችላል። የተለያዩ ኬሚካሎችም ሊደረጉበት ስለሚችሉ በደንብ በኮምጣጤና በቤኪንግ ሶዳ አድርገን በደንብ ማጠብ አለብን ማለት ነው። ደጋግመን ማጠብ አለብን። ቢያንስ 70% የሚሆነውን ጀርሞችንና የተለያዩ ኬሚካሎችን ማስቀረት እንችላለን። ሌላው ቀጥሎ ምንድነው መፍጨት ይኖርብናል ማለት ነው። ይሄንን
የታጠበውን ማለት ነው። የታጠበውን ካሮት እንዴት ነው የምንፈጨው? በሁለት አይነት መልኩ ነው። እዚህ ላይ ጥንቃቄ ማድረግ ያለባችሁ ነገር ምንድነው? መላጥ የለባችሁም። የውጭኛውን ሽፋኑን ካሮት ከላጣችሁት አብዛኞቹን ሚኔራሎች ታጣላችሁ ማለት ነው። ሚኔራሎችን ማግኘት አትችሉም። ስለዚህ ትልቁ ስህተት ምንድነው? ካሮትን መላጥ ነው ማለት ነው። ሽፋኑን ይሄን ማስወገድ አለባችሁ። ይሄን ማድረግ የለባችሁ። ምንድነው? ቀጥታ የታጠበውን ካሮት ከተፍ ከተፍ አድርጋችሁ በቢላዋ ማለት ነው ከተፍ ከተፍ አድርጋችሁ በተወሰነ ማለት ነው ከዛ መፍጨት ነው። በአትክልት መፍጫ በብሌንደር ወይ በፍራፍሬ መፍጫ መፍጨት ትችላላችሁ በቀላሉ ማለት ነው። ካልሆነ ደግሞ መፈቅፈቅ ትችላላችሁ። በአትክልት ፒለር አለ፣ ቬጂቴብል ፒለር የምንለው በዛ መፈቅፈቅ ወይም ደግሞ ፋቅ አድርገንም ወደ የምንፈልገው ነገር መቀየር እንችላለን፣ መፍጨት እንችላለን በሁለት መልኩ ማለት ነው። ከዛ ይሄንን የፈጨነውን ካሮት እንግዲህ ቀጥታ መጥበሻ ላይ ወይም ደግሞ ክዳን ያለው ብረት ድስት ላይ እናደርጋለን ማለት ነው። እናደርገዋለን የተወሰነ ለማብሰል ማለት ነው። የተወሰነ ከዚያ አብረን ምን እንጨምራለን? የወይራ ዘይት ወይም ደግሞ የኮኮናት ዘይት እንጨምርበታለን ማለት ነው። ካሮቱ ጋር አብረን እዚህ መጥበሻው ላይ ወይም ደግሞ ብረት ድስቱ ላይ ማለት ይቻላል። ዘይቱ የኮኮናት ዘይት ወይም ደግሞ የወይራ ዘይት ከሁለት አንዱ መጠቀም እንችላለን። የፈለግነው በተለይ ኦርጋኒክ የሆነውን ወይም ደግሞ ኮልድ ፕረስድ የሆነው አሪፍ የሆነ ብራንድ መርጣችሁ ከሁለት እስከ 3 ስኒ የቡና ስኒ የሚሆን ዘይት ትጨምራላችሁ ማለት ነው። አብራችሁ የካሮቱ ዱቄት እንትኑ ጋር የካሮቱ የተፈጨው ካሮት ጋር ማለት ነው አብራችሁ ከዛ ይሄንን ብረት ድስቱ ላይ ወይም መጥበሻው ላይ ከ3 እስከ 5 ደቂቃ የሚሆን በዝቅተኛ ሙቀት ከፍተኛ ሙቀት ካደረጋችሁበት ወይም ለረጅም ሰዓት ካሞቃችሁት በውስጡ ያሉት ቪታሚንና ሚኔራሎቹ ይበላሻሉ። ስለዚህ በዝቅተኛ ሙቀት ከ3 እስከ 5 ደቂቃ ሞቅ ነው የምታደርጉት ማለት ነው። የተወሰነ ታሞቁትና ከዛ በኋላ ታዋጡታላችሁ ከ5 ደቂቃ በኋላ ማለት ነው። ይወጣል። ከዛ በረድ ይላል ማለት ነው። ትንሽ ታበርዱታላችሁ፣ በረድ ይላል። ከበረደ በኋላ ምንድነው የጠርሙስ መያዣ ይሄንን የሞቀውን ያዘጋጃችሁን ለማስቀመጫነት የጠርሙስ መያዣ ለብቻ ታዘጋጁና እዛ ላይ ይሄንን የተዘጋጀውን ነገር እዛ ላይ ገልብጣችሁ ታስቀምጣላችሁ ማለት ነው። ስለዚህ ይሄንን በጠርሙስ መያዣ ክዳን ያለው መሆን አለበት። ክዳን ያለው ታዘጋጁና ይሄንን ለአንድ ሳምንት የሚሆን ፍሪጅ ውስጥ ማስቀመጥ አለባችሁ። ፍሪጅ ውስጥ እንግዲህ በጣም በረድ ውስጥ ማስገባት የለባችሁም። እርጥበት ያለበት ቦታ ማስቀመጥ የለባችሁም። ብቻ ሩም ቴምፕሬቸር የሆነ በ20 ዲግሪ ሴልሺየስ የሚሆን እርጥበት የሌለበት ቦታ ላይ ለአንድ ሳምንት ታስቀምጦታላችሁ። በደንብ መክደን አለባችሁ ማለት ነው። ለአንድ ሳምንት ታስቀምጣላችሁ። በየቀኑ ግን እያዋጣችሁ ተነቀንቁታላችሁ። በደንብ መነቅነቅ አለባችሁ እንዲዋሃድ ማለት ነው። እንግዲህ ይሄንን ዘይቱን የምናደርገው ምንድነው? ኦይል ፑሊንግ የምንለው አለ። አሁን ከካሮቱ ላይ ቪታሚንና ሚኔራሎችን ዘይቱ እየመጠጠ ወደ ራሱ ያመጣዋል፣ ወደ ፈሳሹ ያመጣዋል ማለት። ስለዚህ ያንን ለማድረግ ዘይቱ እንዲመጣው ሚኔራሉን ከካሮቱ ላይ በደንብ መነቀነቅ አለብን በየቀኑ እያዋጣን ከፍሪጁ ማለት ነው። ከለሩ ምንድነው? መብሰሉን ወይም ደግሞ በደንብ መዋሃዱን የምናውቀው ምንድነው? ከፍታችሁ ስታዩት በጣም ድምቅ ያለ ቢጫ ይሆናል ማለት ነው። ይሄ ውህዱ ማለት ነው ወደ ዘይትነት ወደ ካሮት ዘይትነት እየተቀየረ ስለሆነ ድምቅ ያለ ቢጫ ይሆናል ማለት ነው። ደግሞ ሽታውም በጣም የሚጣፍጥ አይነት ሽታ ይኖረዋል ማለት ነው። ስለዚህ ይሄንን ካደረጋችሁ በኋላ ከአንድ ሳምንት በኋላ እንግዲህ ምንድነው የምታደርጉት? ታዋጡታላችሁ። እንግዲህ ወደ ማጥለል ሂደት ነው ማለት ነው የምንሄደው። ከአንድ ሳምንት በኋላ ደማቅ ቢጫ መሆኑን ካረጋገጣችሁ በኋላ እንግዲህ እዚህ ላይ ማወቅ ያለባችሁ በኮኮናት ዘይት ከሰራችሁ ውህዱን በኮኮናት ዘይት ከሰራችሁ ወደ ጠጣርነት መቀየሩ አይቀርም። ምክንያቱም ኮኮናት ዘይት አትሩም ቴምፕሬቸር ጠጣር ስለሆነ ወደ ጠጣርነት መቀየሩ አይቀርም ማለት ነው። ሳቹሬትድ ፋት ስለሆነ ኮኮናት ዘይት ጠጣር ይሆናል። ስለዚህ ማቅለጥ ይኖርባችኋል ማለት ነው። ስታቀልጡም ለከፍተኛ ሙቀት ማጋለጥ የለባችሁም። በተወሰነ እንዲቀልጥላችሁ ያክል ብቻ ትንሽዬ ሙቀት ነው ማለት ነው የምትጠቀሙት። ያንኛው በወይራ ዘይት ከሆነ የሰራችሁት ደግሞ ያው ሞኖ ሳቹሬትድ ፋት ስለሆነ የወይራ ዘይት እሱ ወደ ጠጣርነት ስለማይቀየር ፈሳሽ ነው የሚሆነው። ከዛም ማጥለል ነው ማለት ነው። ማጥለያ እንግዲህ በጨርቅ ሊሆን ይችላል ወይም ደግሞ ሌላ ነገር ሻይ በምታጠሉበት እቃ ሊሆን ይችላል። በዛ ማጥለል እንችላለን ማለት ነው። አጥልለን ዘይት ፈጠርን ማለት ነው። ባጭሩ እንግዲህ እንደምታዩት በቀላሉ የካሮት ዘይት መፍጠር ቻልን ማለት ነው ቤታችን። ይሄንን እንግዲህ ካጥልለን በጠርሙስ መያዣ ክዳን ባለው አሁን መልሰን ፍሪጅ ውስጥ በስነ ስርዓት ማስቀመጥ አለብን ከድነን ማለት ነው። በተለይ ይሄን ነገር በአግባቡ ካስቀመጥነው ሼልፍ ላይፉ እስከ 2 ወር ድረስ ሊያገለግለን ይችላል ማለት ነው። በአግባቡ እየተጠቀምን ማለት ነው። ይሄንን ዘይቱን ክዳን ባለው ነገር አስቀምጠን ትንሹን ለምን ልንጠቀመው እንችላለን? ለፀጉራችን ልንጠቀመው እንችላለን። ፀጉራችንን የርስቅላችንን ማሳጅ በማድረግ በቀላሉ የፀጉራችንን ኬራቲን ወይም ደግሞ ኮላጅን የምንለው ፕሮቲን
በብዛት እንዲመረትና ጸጉራችን ቶሎ ቶሎ እንዲያድግ ጸጉራችንም ላይ የተለያዩ ፎሮፎር ካለ የጸጉራችን የሚሰባበር ከሆነ እሱን ለመጠገንና ከፍተኛ የሆነ ጸጉራችን ልስላሴ እንዲኖረው እንዲያብረቀርቅና እንዲያድግ ማድረግ እንችላለን። ለህፃናት በተለይ ህፃናት ጸጉራቸው ቶሎ ቶሎ የማያድጉ ህፃናት ካሉ ይህንን የካሮት ዘይት ብትቀቡላቸው በፍጥነት ያድግላቸዋል። በጣም አስገራሚ ለውጥ ነው። እንዲሁም ደግሞ ቆዳችሁ ላይ ለምሳሌ አለርጂ ካለብን ቁስለት ነገር ካለብን በተለይ ህፃናት ላይ አሁን አለርጂዎች ሊኖሩ ይችላሉ። ህፃናት ቆዳ ላይ ስስ ስለሆነ ይሄንኛውን ብትጠቀሙት የካሮት ዘይት በተለይ በጣም ሴፍ የሆነ ነው። በቤታችሁ ነው ሰርታችሁ ስለሆነ ለህፃናት ይሄን መጠቀም ትችላላችሁ። ቅድም ላይ እንደነገርኳችሁ ደግሞ በተለይ ለሻምፑና ኮንዲሽነርም ላይ ደግሞ ዘይቱን የተወሰነ እየጨመራችሁ ሻምፑና ኮንዲሽነር ላይ እያደረጋችሁ ጸጉራችሁን ሊሆን ይችላል ሻወርም ልትወስዱበት ትችላላችሁ፣ ልትታጠቡበት ትችላላችሁ ማለት ነው። ስለዚህ ይህንን ዘይቱን እንደዚህ መጠቀም ይችላል። አሁን ደግሞ የካሮት ክሬሙን እንዴት እናዘጋጅ ነው። አሁን ዘይቱን አጊተናል፣ ወደ ካሮት ክሬም እንዴት መቀየር እንችላለን የሚለውን እናያለን። ይህንን እንግዲህ ያዘጋጀነውን ዘይት በሰፊ የሆነ ጠርሙስ መያዣ ወይም ሳህን ላይ ታደርጉታላችሁ። ዘይቱን ታደርጋላችሁ። ከዛ ምንድነው የምትጨምሩበት ወደ ክሬምነት ለመቀየር ስለሆነ ከ2 እስከ 3 የሻይ ማንኪያ የሬት ጄል ትጨምሩበታላችሁ ማለት ነው። የሬት ጄል ያው በጣምም እንዳይወፍርባችሁ በጣምም እንዳይቀጥንባችሁ ክሬም ለማድረግ ስለሆነ ኮንሲስተንሲውን ውፍረቱን እያያችሁ እንደፈለጋችሁት መጠን የሬት ጄል ትጨምሩና በጣም በደንብ አድርጋችሁ ማቀላቀል ወይም ሼክ ማድረግ በደንብ ማማሰል ይጠበቅባችኋል ማለት ነው። በደንብ የሬት ጄሉ ጋር በደንብ ከተዋሃደ በኋላ ወደ ክሬምነት ይቀየራል። እንግዲህ የሬት ጄል እንደምታውቁት በተለይ ለቆዳችን እንደ ሞይስቸራይዘር እንደ ቆዳ ማርጠቢያነትም ያገለግላል ማለት ነው። በጣም አስገራሚ ነው። የሬት ጄልን ትጨምራላችሁ፣ ጥቅሙንም ይጨምረዋል ማለት ነው የውህዱን። ከዛ ከለሩ ወርቃማ ቢጫ ቀለም ይኖረዋል ማለት ነው። ይሄ ክሬሙ ማለት ነው የካሮት ክሬሙ ወርቃማ ቢጫ ቀለም፣ ሽታውን በጣም የሚጣፍጥ አይነት ሽታ ይኖረዋል። ይህንን ካዘጋጃችሁ በኋላ መጨረሻ ላይ ምንድነው የምታደርጉት? የቪታሚን ኢ ዘይት ትጨምሩበታላችሁ ማለት ነው። ይሄ በነገራችን ላይ ኦፕሽናል ነው፣ አማራጭ ነው፣ ግዴታ አይደለም። የቪታሚን ኢ ዘይት ከ2 እስከ 3 ድሮፕ ወይም ደግሞ ጠብታ የቪታሚን ኢ ዘይት በተለይ ሼልፍ ላይፉን ይሄንን ክሬም ሼልፍ ላይፉን ሳይበላሽ ለረጅም ወራት እንዲቀመጥ ማድረግ ይችላል ማለት ነው። ይሄ ቪታሚን ኢ ዘይት ጥቅሙንም መጨመር ይችላል ማለት ነው። ስለዚህ ይህንን ክሬም በዚህ መልኩ በማዘጋጀት በቤታችሁ በቀላሉ ማለት ነው አስገራሚ ጥቅሞችን ማግኘት እንችላለን። ለምሳሌ የመጀመሪያው ጥቅም ምንድነው? ለቆዳ ማርጀትና መሸብሸብ ከፍተኛ ጥቅም ይሰጣል ማለት ነው። ቆዳችን በተለይ እድሜያችን እያረጀ ሲሄድ እድሜያችን እየጨመረ ሲሄድ ይሄ ኮላጄን፣ ኬራቲን የምንላቸው የጸጉራችን ስሮች የሚበቅሉበት ቦታ እየሳሳ እያለቀ ነው የሚሄደው። ስለዚህ ያንን ጸጉራችን እንዳይነቃቀል እንዳናረጅ ቶሎ ቆዳችን እንዳይሸበሸብ ውብ ሆኖ እንዲቆይ ወጣትነትን ተጠብቆ እንዲቆይ ከፍተኛ እገዛ ያደርጋል። ይሄንን በየጊዜው ፊታችሁ ላይ ክሬሙን ወይም ደግሞ ዘይቱን ሊሆን ይችላል መቀባት ትችላላችሁ። በተለይ ክሬሙ ወሳኝ ነው። ሁለተኛው ደግሞ ሰውነታችን ላይ ጥቁረት የሚፈጠርባቸው ቦታዎች አሉ በብዛት ለምሳሌ ብብታችን ላይ አካባቢ ጥቁረት የሚፈጠርበት ቦታ ነው። የብብት ጥቁረት ካለብን እሱን ለማስወገድ ከፍተኛ ጥቅም ይሰጣል። እንዲሁም ደግሞ ፕራይቬት ኤሪያ ላይ እዚህ በብልት አካባቢ ላይ ጥቁረትም ካለብን በታፋ አካባቢ ማለት ነው። ታፋ ላይ ፕራይቬት ኤሪያ ፔልቪክ ኤሪያ ላይ ማለት ነው። የታፋ ጥቁረት ካለብን አንገታችን አካባቢ ጥቁረት ካለብን እንዲሁም አንዳንድ ቦታዎች ላይ ደግሞ መገጣጠሚያችን ላይ ለምሳሌ ጉልበታችን ላይ ሊሆን ይችላል፣ ክንዳችን ላይ ሊሆን ይችላል። የትኛውም ቦታ ላይ መገጣጠሚያ ላይ ደግሞ ጥቁረት ይከሰታል በብዛት። ያንን ጥቁረትም ለማጥፋት ይሄንን ክሬም በየቀኑ መጠቀም ይገባናል ማለት ነው። በጣም ውጤታማ ለውጥ ነው የምታገኙት በ2 ሳምንት በ3 ሳምንት ውስጥ ማለት ነው። ሌላኛው ደግሞ እንደነገርኳችሁ ቅድም ላይ ለቆዳ አለርጂዎች በተለይ ህፃናት ላይ ሊሆን ይችላል። አንዳንድ ጊዜ ፊታችን ላይ ወይም ደግሞ ቆዳችን ላይ አለርጂ ሲከሰት ይሄንን ክሬም ከተቀባችሁት ወዲያውኑ ለውጥ ማግኘት ትችላላችሁ ማለት ነው። ሌላው ደግሞ ሶስተኛው ለብጉር ጠባሳ ነው። ለብጉር ጠባሳ ካለብን እነዚህ ጥቋቁር ነጠብጣቦች ወይም ደግሞ ዳርክ ስፖት ነገር ካለብን ፊታችን ላይ ችግሩ ያለበትን ቦታ ላይ መቀባት እንችላለን። ማዲያትም ካለብን ማለት ነው። ፊታችን ላይ ጥቁረት በአጠቃላይ ፒግመንቴሽን ነገር ካለን ይሄንን ነገር መቀባት የጎንዮሽ የለውም፣ ኬሚካል የለውም። ይሄንን መጠቀም እንችላለን ማለት ነው በቤታችን በቀላሉ። ሌላው ደግሞ ለአይን ዙሪያ መሸብሸብ አይናችን በእድሜ ምክንያት ሊሆን ይችላል፣ በአንዳንድ ጊዜ በእንቅልፍ ማጣት ሊሆን ይችላል፣ በውስጣዊ ችግር ምክንያት በአይናችን ዙሪያ ሊሸበሸብ ይችላል እና ያንን የሚሸበሸበውን ነገር በቀላሉ ለመከላከል እንዲሁም ደግሞ አይናችን ዙሪያ ደግሞ ጥቁረት ሊከሰት ይችላል። አንዳንድ ጊዜ የአይን ዙሪያ መጥቆር ሊከሰት ይችላል። ያንን ጥቁረቱንም ለማጥፋት ከፍተኛ እገዛ ያደርጋል እና ቀስ ብላችሁ ያንን በአይናችሁ ዙሪያ ብትቀቡት በጣም ለውጥ ታገኛላችሁ ማለት ነው። አስተማማኝ ነው፣ ሳይንሳዊ የሆነ ነገር ነው። ሌላው ደግሞ
ለቆዳ ሸንተረር ነው። ሸንተረር በተለይ እርጉዝ የሆኑ ሴቶች ወይም ደግሞ ቦርጭ ያላቸው ሰዎች ሊሆኑ ይችላሉ። ቆዳቸው ላይ ሸንተረር ሊፈጠርባቸው ይችላል እና ያንን የቆዳ ሸንተረሩን ደግሞ ለማጥፋት ይህንን ክሬም ቤታችሁ አዘጋጅታችሁ በቀላሉ ወጪ ሳታወጡ መጠቀም ትችላላችሁ። በጣም ጥሩ ነገር ደግሞ እንደነገርኳችሁ የካሮት ምርቶች ለማንኛውም የቆዳ አይነት ለደረቅ ቆዳ፣ ለወዛማ ቆዳ ሊሆን ይችላል። ለማንኛውም ኮምባይኔሽን ቆዳ ላለው ሰው ሊሆን ይችላል። ቁጡ ቆዳ ላለው ሰው ይህንን ክሬም መጠቀም ትችላላችሁ። በተለይ ደረቅ ቆዳ ካላችሁ ደግሞ በጣም ተአምራዊ ለውጥ ማግኘት ትችላላችሁ ማለት ነው። ይህንን እንግዲህ እንደ ዳብል ጥቅም መጠቀም እንችላለን። ሰውነታችን እንደ ክሬም፣ እንደ ሎሽን፣ እንደ ዘይት መጠቀም እንችላለን። ፕላስ ደግሞ የቆዳ ማርጠቢያም ሆኖ ያገለግላል። እንደ ሞይስቸራይዘርም ሆኖ ያገለግላል። ሁለት ጥቅም ነው ያለው ማለት ነው። ስለዚህ ይህንን ነገር በብዛት ማታ ማታ እንድንጠቀም ነው የሚመከረው። እንደ ቦነስ ነው የምነግራችሁ። ምክንያቱም በብዛት ለፀሐይ ብርሃን፣ ለተለያየ ለአየር ለሙቀት እንዳንጋለጥና ቆዳችን የባሰ ለተለያዩ በሽታዎች እንዳንጋለጥ ማታ ማታ ተቀብተ ነው ብናድር ጥሩ ነው። ቀን ላይ ከሆነ ግን የፀሐይ መከላከያ ክሬም ወይም ደግሞ ሰንስክሪን ማድረግ ይጠበቅብናል ማለት ነው። ቀን ጠዋት ከተቀባ ነው ይህንን ነገር የፀሐይ መከላከያ ክሬም ወይም ደግሞ ሰንስክሪን ማድረግ ይጠበቅብናል። የመጨረሻው ቦነስ ነገር ምንድነው? በተለይ ካሮት ያው ለመቀባት ብቻ ሳይሆን ከውስጣችንም ደግሞ ጤንነታችንን ለመጠበቅ ካሮትን መመገብ መቻል አለብን። ብዙዎቻችንን ካሮትን በሙቀት አብስለን ነው ብዙ ጊዜ የምንጠቀመው። በጣም በቀላሉ የሚበላሽ ቪታሚንና ሚኔራሉን በቀላሉ ልናጣው የምንችል ነገር ነው። ለሙቀት መጋለጥ የለብንም። ጥሬውን ካሮት ከ2 እስከ 3 የሚሆን ጥሬውን ካሮት መመገብ ነው በቀን ከቻልን ማለት ነው። ጥሬውን መላጥም አያስፈልግም። በደንብ ማጠብ ብቻ ነው የሚጠበቅ። በንጽህና በኮምጣጤ ሊሆን ይችላል፣ በቤኪንግ ሶዳ አጥበን በቀላሉ ጥሬውን ዝም ብለን መመገብ ነው እንጂ መላጥም አያስፈልግም፣ ማብሰልም አያስፈልግም ማለት ነው። ሌላው ጁስም ሰርተን መጠቀም እንችላለን። አክቹዋሊ ስለ ጁስ አሰራሩ ወደፊት ቪዲዮ ሰራላችኋለሁ። ጁስም ማዘጋጅተን የካሮት ጁስ ብንጠቀም ሞር ደግሞ ጤናችን ከውስጥ ወደ ውጭ ጎልቶ ይታያል ማለት ነው። ስለዚህ በዚህ መልኩ የካሮት ክሬም እንዲሁም ደግሞ ዘይት አዘገጃጀትን ባጭሩ በቤታችን ምን ይመስላል የሚለውን ከሞላ ጎደል እንግዲህ በዚህ መልኩ ጨርሻለሁ። ቪዲዮ ለብዙ ሰዎች እንዲደርስ ላይክ፣ ሼር ማድረጋችሁን አትርሱ። የዛሬውን በዚሁ ጨርሻለሁ። በሌላ እንገናኛለን። እስከዚያው ድረስ ቸር ሰንብቱ።